ጥያቄ ነው። ነገር ግን ጥያቄው እንዲስተካከል እፈልጋለሁ። እኛ እንዳብን ስድስተኛው ሀገራዊ ምርጫ ብለን አናምንም። አንደኛው ሀገራዊ ምርጫ ብለን ነው የሚወስደው። ምክንያቱም ከአሁን በፊት የነበሩት አምስት ምርጫዎች የአማራ ሕዝብ ወኪል አልነበረው፣ ሁነኛ የሆነ የአማራ ወኪል ፓርቲ አልነበረም ብለን እናምናለን። እንዳብን እንዲህን ካልኩ በኋላ የአብን እንቅስቃሴ አንደኛውን ሀገር አቀፍ ምርጫ አሸናፊ ሆኖ ለመምጣት የበኩሉን አስተዋጽኦ እያበረከተን ያለ ሕዝብና እውነትን የያዘ ትግል አይሸነፍም እያለ አብን በንቃት የተሳተፈ ነው። ነገር ግን አሁን ላይ ያሉ ምድር ላይ ያሉ ነገሮች አብን በፈለገውና በቀረው ቅድ የተንቀሳቀሰ አይደለም። ገዢው ፓርቲ እንቅስቃሴያችን እጅግ በጣም ከፍተኛ በሆነ መልኩ ገድቦናል፣ አግዶናል። እያንዳንዱ ቀበሌ ላይ ደርሰን ድምፃችንን ሀሳባችን ለመሸጥ አልቻልንም። በሄድንባቸው ቀበሌዎች በሙሉ እስር እና እገታ የተፈጸመብን ያለው እና ይህን ስል አብን አንደኛውን ሀገር አቀፍ ምርጫ አሸናፊ ሆኖ ለመምጣት ቅድመ ምርጫ ምን መደረግ አለበት? በምርጫው ምን መደረግ አለበት? ከምርጫ በኋላ ወይም ፖስት ኢሌክሽን የሚባለው ምን ማድረግ አለበት? በሚስ ፖስት ፌዞች ላይ ጠንካራ የሆነ አደረጃጀትና መዋቅሩን ሰርቶ ነበር። ነገር ግን አሁን ያለው ቅድመ ምርጫ እንቅስቃሴ ስንገኝና ስንጎበኝ ባሰብነውና በፈለግነው ልክ ባቀድነው ልክ እየተፈጸመና እየሰራን አይደለም። ይህንም ደግሞ የእኛ የአብን ውስንነት ወይም ድክመት ኑሮት ሳይሆን ገዢ ፓርቲ እጅግ በጣም ከኢህአዴግ አገዛዝ በባሰና በአፈናውም በስፋት አብን ላይ በትሩን አጠንክሮ ቀጥሎብናል።